سيطان كريستيان كونك بك الجمرو من عقنية يميل تياكي تيكا بك زيابهير امتات او براس منقر كمتا عقنية ويلك ببزو اجي تشال براس منقر نابلتت امتا عقنية وحابت تولو بايت افان قوان انت اللي اتفايج كك زيابهير فكار غار هونو ماتات ماجيات كرسو غار هونو مورد يما يدرس بات كفتا كك زيابهير فكار غار هونو مراب متقبل كرسو غار هونو سدت يما يقود لرفت كرسو فكار غار يهونا هزن يما يوسد دستا كرسو فكار غار يهونا موت يما بزار سليت بك زيابهير فكار دوست يهال لمتاوك براس ستتاوس كمت كمت شيك زي شعلا عندي تيارات تامت اسألج بچاشين تنيي تلات هالج ناتيو انا عيني بچين هالتنيام بلا تلالج لمن ستلات لليت لليت سيطاني هورا انيال بلا لجات بزو سوي سامهال مالت تسنو فتارينا مالت عدلم بمس سامهات درجا كونا بمدرلاي اند سيطاني مي سامهال عالم متمساكلو سيطاني مي سامهال يبزو سو تدار مي فرسو راسون مي اتفاو اگر لكو مي اتفاو سيطان انسلم مي ساموتن سلازي من يحل تسامي اتشالو بميلو عيدلم تسنو فتارينات سووش يانتن حساب ከሰሙ በኋላ በህይወታቸው ላይ በጎ ተጽኖ መጥቷል ወይ የፈረሰው ነገራቸው ታድሷል ወይ ከአመጻ መንገድ ተመልሰዋል ወይ የህይወት መንገዳቸውና አቅጣጫቸው ከጨለማ ወደ ብርሃን ከሞት ወደ ህይወት ከተስፋ መቁረጥ ወደ ሙሉ የልበ ሙሉነትና ደስታ መጥቷል ወይ የሚለው ነገር ማየት በጣም ተገቢ ነው ሰዎች እንዳጋጣሚ አልጎሪዝሙ ስላመጣላቸው ሊሰሙ ይችላሉ በማህበራዊ ሚዲያ በቴሌቪዥን እግረ መንገዳቸው እየተበሳጩብህ እየተናደዱብህ እንዲሁም ደግሞ ለብዙ የህይወት ምስቅልቅላቸው ምንም መፍትሄ ሳያገኙበት ሊያዳምጡ ሊከታተሉ ይችላሉ። ለካ አሁን እኔ ከዚህ ቤት ወጥቼ ሲሄድ ከኋላዬ ብዙ ሰዎች ይመጣሉ። ከኋላዬ የሚሄዱ ሰዎች በጠቅላላ የኔ ተከታዮች ናቸው ማለት አይደለም። እየተከተሉኝ ነው ብለ ልትል አትችልም። አንተን መከተላቸውን አለመከተላቸውን ምታቀው አንተ ወደ ገባህበት ቤት ሲገቡ ነው። ስለዚህ በአጋጣሚ ከኋላዬ የመጣ ሁሉ ተከታይ እንዳልሆነ ሁሉ ባጋጣሚ የምትናገረውን ነገር የሰማ ሁሉ ሰሚ ካለ ባንተ የህይወት መልእክት ተጽኖ የተደረገበት ሰው አይደለም ስለዚህ በተሰሚነት ብዛት ቢሆን እንደ ሰይጣን ተሰሚ አይደለም ነገር ግን በህይወታቸው ሰይጣንን ከሰሙ በኋላ የመጣው ውጤት አውንታዊ ሳይሆን አሉታዊ ስለዚህ ስትናገር ምን ያህል በሰው ህይወት ላይ በጎ ተጽኖ አምጥቻለሁ በሚለው ነው ተጽኖ ፈጣሪነት የሚለካው እንጂ እንደዚሁ ንግግር ሰላም አረለም እናገር ስለምትችል ስትናገር በድፍረ ስለምትናገር ስትናገር ማንንም ስለማትፈራ እንዳመጣልህ ስለምትናገር በማናለብኝነት ስለምትናገር በቃ እኔ ተጽኖ ፈጣሪ ነኝ ብለህ ልትል አትችልም መተው ነገርን ከተተው ይላል ያገሬ ሰው በህይወት ጎዳና ላይ ፈተና ያለ ጉዳይ ነው የቀረበ ይርቀሃል ያጀበይበተናል ያመንከው ይከዳል ልክ ፈተና ሲገጥም እኔ ለህይወት አላስፈልግም ምትል ከሆነ ግን ለስተት ዳረጋለ ልብህንም ያቆስል ነገር ሲገጥም የቆሰልክበት ሁኔታ ላይ ምትቆይ ከሆነ ካቆሰሉ ሰዎች በላይ የህይወትን እርምጃ መታደናቀፈው አንተ ነህ መርዙ ተመራጁ ሊመርስ ሲያምረው ተመራጁ መርዙን ረስቶ መረዘው እንደሚባል አንተም ጉዳትን ረስተ ጉዳው ስብራትን ረስተ ሰበረው እንጂ ጉዳትን ያስተማምክ የጎዱ ሰዎች ዳግበኛ እንዲጎዱ ድል አትስታቸው የቀበሩን ሰዎች መውጫ የጣሉን ሰዎች መነሻ ለማድረግ ምትጣጣር ከሆነ መቼም ህይወትን ከስብራት ልታድነው አትችልም ልታጣ ማትፈልገው ነገር ስታጣ ማሰብ ያለብህ ህይወት እንደዚህ አይነት አጋጣሚ እንዳላትና አምላክ ደግሞ የበለጠ ትሩፋት ያለው ነገር ያዘጋጀልህ እንደሆነ ነው እንጂ ማሰብ ያለብህ ያቆሰሉህና የቆሰልክበት አካባቢ በመቆየት ለተጨማሪ ጉዳት ራስን ማጋለጥ የለብህ ካልተውናቸው የማይተውን ብዙ ነገሮች አሉ እነርሱ ማስተኛ ነገር ተናግረው እቤት ገብተው ተኝተዋል ሰላማችን መጠበቅ ያለብን እኛ እንጂ በፍጹም በትላንትና ህመማችን እየተብከነከነ የወደፊት አዲሱን ራፋችንን እንዳንጀምር በራሳችን ላይ ራሳችን ወጥመድ ማኖር የለብን ነሐል ሰው ተስፋ መዳኒት ብርሃን አቅም ሆነሃል በሚለው ነው ሚለካው እንጂ ምን ያህል ሰው ሰምቶሃል ምን ያህል ሰው አይቶሃል በሚለው አይደለም ምክንያቱም ሰምቶ ሲያበቃ በሰዎች ህይወት ላይ ኮንስትራክቲቭ ነው ወይስ ዲስትራክቲቭ
ሪዛልት ነው ያመጣው ቢለው ነገር አንዱና ዋንኛው ሊጠይቅ የሚገባው ጉዳይ ነው። ተጽኖ ፈጣሪነትን በተመለከተ ብዙ ወጣቶች የሚሸወዱት ለምሳሌ የመጀመሪያው ነገር ብዙዎቻችን የምንሸወደው ውጤቱን እንጂ ውጤቱ የሚገኝበት መንገድ አንፈልግ። አሁን ተጽኖ ፈጣሪነት ውጤት እንጂ ተጽኖ ፈጣሪነት ወደሚባለው ሁኔታ የምትመጣበት የራሱ መንገድ ነው። ሁልጊዜ እናገራለሁ ይሄን አባባል ማለት ነው። ማምጣት እንፈልጋለ ማጥናት ግን አንወድም። አይደለ? ባለጠጋ መሆን እንፈልጋለ መስራት ግን አንወድም። የፍቅር ሰው መባል እንፈልጋለ ይቅርታ ማድረግ ግን አንፈልግም። መንገዱን ስለማንፈልገው ለኛ የሚቀለን ከመንገዱ ይልቅ አቋራጩ፣ ከዲስታንሱ ይልቅ ዲስፕሌስመንቱ። ስለዚህ አሁን ያቺ ተጽኖ ፈጣሪ የምትባለዋ በብዙ ሰዎች ዘንድ እውቅናን ማግኘት፣ ተከታይን ማግኘት፣ ሰሚን ማግኘት ስለሚመስለን ተጽኖ ፈጣሪነት ምንም ሳንሰራ የሰራን ሰው ከመስደብ እንጀምራለን። ይሄ እስማኤል መንገድ ነው። ይሄ የይስሐቅን መንገድ ከመጠበቅና ከመሄድ የእስማኤልን መንገድ በአቋራጭ የማምጣት መንገድ ማለት ነው። እና ምንም ሳንጠቅም የጠቀመን ሰው ላይ በመንጠላጠል ተጽኖ ፈጣሪ እንደሆን አይነት ልክ እንደ አይጧና ዝሆን መተው ነገሬን ከተተው ይላል ያገሬ ሰው። በህይወት ጎዳና ላይ ፈተና ያለ ጉዳይ ነው። የቀረበ ይርቅሃል፣ ያጀበ ይበተናል፣ ያመንከውም ይከዳል። ልክ ፈተና ሲገጥም እኔ ለህይወት አላስፈልግም የምትል ከሆነ ግን ለስተት ትዳረጋለህ። ልብህን የሚያቆስል ነገር ሲገጥም የቆሰልክበት ሁኔታ ላይ የምትቆይ ከሆነ ካቆሰሉ ሰዎች በላይ የህይወትን እርምጃ የምታደናቅፈው አንተ ነህ። መርዙ ተመራጁን ሊመርስ ሲያምረው ተመራጁ መርዙን ረስቶ መረዘው እንደሚባል አንተም ጉዳትን ረስተ ጉደው፣ ስብራትን ረስተ ስበረው እንጂ ጉዳትን እያስታመምክ የጎዱ ሰዎች ዳግመኛ እንዲጎዱ እድል አትስታቸው። የቀበሩን ሰዎች መውጫ፣ የጣሉን ሰዎች መነሻ ለማድረግ የምትጣጣር ከሆነ መቼም ህይወትህን ከስብራት ልታድነው አትችልም። ልታጣ የማትፈልገውን ነገር ስታጣ ማሰብ ያለብህ ህይወት እንደዚህ አይነት አጋጣሚ እንዳላትና አምላክ ደግሞ የበለጠ ትሩፋት ያለው ነገር እያዘጋጀልህ እንደሆነ ነው እንጂ ማሰብ ያለብህ። ያቆሰሉህና የቆሰልክበት አካባቢ በመቆየት ለተጨማሪ ጉዳት ራስን ማጋለጥ የለብህ። ካልተውናቸው የማይተውን ብዙ ነገሮች አሉ። እነርሱ የማያስተኛ ነገር ተናግረው እቤት ገብተው ተኝተዋል። ሰላማችንን መጠበቅ ያለብን እኛ እንጂ በፍጹም በትላንትና ህመማችን እየተብከነከንን የወደፊት አዲሱን ምዕራፋችንን እንዳንጀምር በራሳችን ላይ ራሳችን ወጥመድ ማኖር የለብንም። ሰይጣን ክርስቲያን ከሆንክበት ቀን ጀምሮ ምን አገኘ የሚል ጥያቄ ይጠይቃል። በእግዚአብሔር የምታጣው በራስ መንገድ ከምታገኘው ይልቅ በብዙ እጅ የተሻለ። በራስ መንገድና ብልጠት የምታገኘው ሀብት ቶሎ ባይጠፋ እንኳን አንተን ሊያጠፋ ይችላል። ከእግዚአብሔር ፍቃድ ጋር ሆኖ ማጣት ማግኘት ነው። ከእርሱ ጋር ሆኖ መውረድ የማይደረስበት ከፍታ ነው። ከእግዚአብሔር ፍቃድ ጋር ሆኖ መራብ መጥገብ ነው። ከእርሱ ጋር ሆኖ ስደት የማይጎድል ረፍት። ከእርሱ ፍቃድ ጋር የሆነ ሐዘን የማይወሰድ ደስታ፣ ከእርሱ ፍቃድ ጋር የሆነ ሞት የመብዛት ስሜት ነው። በእግዚአብሔር ፍቃድ ውስጥ ያለ መታወክ በረሃ ጸጥታ ውስጥ ከመቀመጥ ሺህ ጊዜ ይሻላል። አንዲት የአራት ዓመት ሕፃን ልጅ ብቻሽን ተኚ ትላታለች እናትየው። እና አይ እኔ ብቻዬን አልተኛም ብላ ትላለች። ለምን ስትላት ሌሊት ሌሊት ሰይጣን ያወራኛል ብላለቻት። ብዙ ሰው ይሰማል ማለት ተጽኖ ፈጣሪ ነው ማለት አይደለም። በመሰማት ደረጃ ከሆነ በምድር ላይ እንደ ሰይጣን የሚሰማ የለም። ዓለም የምትመሳቀለው ሰይጣንን እየሰማች ነው። የብዙ ሰው ትዳር የሚፈርሰው ራሱን የሚያጠፋው አገር ለቆ የሚጠፋው ሰይጣንን ስለሚሰሙት ነው። ስለዚህ ምን ያህል ተሰምቻለሁ በሚለው አይደለም ተጽኖ ፈጣሪነት። ሰዎች ያንተን ሐሳብ ከሰሙ በኋላ በሕይወታቸው ላይ በጎ ተጽኖ መጥቷል ወይ፣ የፈረሰው ነገራቸው ታድሷል ወይ፣ ከአመፃ መንገድ ተመልሰዋል ወይ፣ የህይወት መንገዳቸውና አቅጣጫቸውን ከጨለማ ወደ ብርሃን፣ ከሞት ወደ ህይወት፣ ከተስፋ መቁረጥ ወደ ሙሉ የልበ ሙሉነትና ደስታ መጥቷል ወይ የሚለውን ነገር ማየት በጣም ተገቢ ነው። ሰዎች እንደ አጋጣሚ አልጎሪዝሙ ስላመጣላቸው ሊሰሙ ይችላሉ። በማህበራዊ ሚዲያ፣ በቴሌቪዥን እግረ መንገዳቸውን እየተበሳጩብህ፣ እየተናደዱብህ እንዲሁም ደግሞ ለብዙ የህይወት ምስቅልቅላቸው ምንም መፍትሄ ሳያገኙብህ ሊያዳምጡ ሊከታተሉ ይችላሉ። ልክ አሁን እኔ ከዚህ ቤት ወጥቼ ሲሄድ ከኋላዬ ብዙ ሰዎች ይመጣሉ። ከኋላዬ የሚሄዱ ሰዎች በጠቅላላ የእኔ ተከታዮች ናቸው ማለት አይደለም። እየተከተሉኝ ነው ብለህ ልትል አትችልም። አንተን መከተላቸውን አለመከተላቸውን የምታውቀው አንተ ወደ ገባህበት ቤት ሲገቡ ነው። ስለዚህ በአጋጣሚ ከኋላ የመጣ ሁሉ ተከታይ እንዳልሆነ ሁሉ
በአጋጣሚ የምትናገረው ነገር የሰማ ሁሉ ሰሚ ካለ ባንተ የህይወት መልእክት ተጽኖ የተደረገበት ሰው አይደለም። ስለዚህ በተሰሚነት ብዛት ቢሆን እንደ ሰይጣን ተሰሚ አይደለም። ነገር ግን በህይወታቸው ሰይጣንን ከሰሙ በኋላ የመጣው ውጤት አውንታዊ ሳይሆን አሉታዊ ነው። ስለዚህ ስትናገር ምን ያህል በሰው ህይወት ላይ በጎ ተጽኖ አምጥቻለሁ በሚለው ነው ተጽኖ ፈጣሪነት የሚለካው እንጂ እንደዚሁ ንግግር ሰላም አረለ መናገር ስለምትችል ስትናገር በድፍረት ስለምትናገር ስትናገር ማንንም ስለማትፈራ እንዳመጣለ ስለምትናገር በማናለብኝነት ስለምትናገር በቃ እኔ ተጽኖ ፈጣሪ ነኝ ብለልትል አትችልም። እኔ ያል ሰው ተስፋ መድኃኒት ብርሃን አቅም ሆነሃል በሚለው ነው የሚለካው እንጂ ምን ያህል ሰው ሰምቶሃል ምን ያህል ሰው አይቶሃል በሚለው አይደለም። ምክንያቱም ሰምቶ ሲያበቃ በሰዎች ህይወት ላይ ኮንስትራክቲቭ ነው ወይስ ዲስትራክቲቭ ሪዛልት ነው ያመጣው የሚለው ነገር አንዱና ዋንኛው ሊጠይቅ የሚገባው ጉዳይ ነው። ተጽኖ ፈጣሪነትን በተመለከተ ብዙ ወጣቶች የሚሸወዱት ለምሳሌ የመጀመሪያው ነገር ብዙዎቻችን የምንሸወደው ውጤቱን እንጂ ውጤቱ የሚገኝበት መንገድ አንፈልግም። አሁን ተጽኖ ፈጣሪነት ውጤት እንጂ ተጽኖ ፈጣሪነት ወደሚባለው ሁኔታ የምትመጣበት የራሱ መንገድ ሁሉ ጊዜ እናገራለሁ ይሄን አባባል ማለት ነው። ኤ ማምጣት እንፈልጋለን ማጥናት ግን አንወድም አይደለ? ባለጠጋ መሆን እንፈልጋለን መስራት ግን አንወድም። የፍቅር ሰው መባል እንፈልጋለን ይቅርታ ማድረግ ግን አንፈልግም። መንገዱን ስለማንፈልገው ለኛ የሚቀለን ከመንገዱ ይልቅ አቋራጩ ከዲስታንሱ ይልቅ ዲስፕሌስ ማለት። ስለዚህ አሁን ያቺ ተጽኖ ፈጣሪ የምትባለዋ በብዙ ሰዎች ዘንድ እውቅናን ማግኘት ተከታይን ማግኘት ሰሚን ማግኘት ስለሚመስለን ተጽኖ ፈጣሪነት ምንም ሳንሰራ የሰራን ሰው ከመስደብ እንጀምራለን። ይሄ እስማኤል መንገድ ነው። ይሄ የይስሐቅን መንገድ ከመጠበቅና ከመሄድ የእስማኤልን መንገድ በአቋራጭ የማምጣት መንገድ ማለት ነውና ምንም ሳንጠቅም የጠቀመን ሰው ላይ በመንጠላጠል ተጽኖ ፈጣሪ እንደሆነ አይነት ልክ እንደ አይጧና ዝሆን